ሊስቱና አራተኛው የ29ኛ አመት የልደት በዓል ባርቹ ከተሰኘው የወጎችና የልቦለዶች ስብስብ የተወሰደ ደራሲ ህይወት ምሸው ተራኪ መሰረት አሰፋ ሊስቱና አራተኛው 29ኛ አመት የልደት በዓል በአንዱ ቀዳሜ አንድ ድግስ ሄጄ ነበር ጓደኛዬ ጽዮን 29ኛ አመት የልደት በዓሏን ለአራተኛ ጊዜ ያከበረችበት ድግስ ጽዮን ዘንድሮ 32 አመት እንደሞላት ታውቃለች እኛም እናውቃለን ነገር ግን ከሁለት አመት በፊት የምር 30 ሲሞላት እኔ ቤት ሳልሰራ 30 ቤትን አልጥባም እስካገባ 29 አመቴ ነው ብላ የምር ቀልድ በመናገሩ ከዚያ ጊዜ ጀምሮ በየአመቱ እየተገናኘን 29ኛ አመቷን የቀልድ የምርም እናከብራለን ነገሩ በቅርብ ጓደኞች መካከል ያለ ቀልድ ይሆን እንጂ ውስጡ ብዙ ምሬት አለው ብዙ ብሶት አለው ብዙ ህመም አለው ድግሱ ቦታ እንደደረስኩ 40 በመቶ የሚሆነውን የሚያምር ሰውነቷን በቀይ አጭር ቀሚስ ሸፍናና ተደብታ ቁጭ ብላ ይዋት 32ኛ አመት የልደት በዓሏን የምታከብር ሳይሆን በ32 ጥይት ተደብድባ ልትገደል የተፈረደባት ሰው ትመስላለች ጽዮንን እንዲህ ብላት ልዩነቱ ምንድነው ሳትለኛት ቀረ ስታይኝ ወደኔ መጣች አይ ጽዮንዬ ከ28 አንድም ቀን የዘለለሽ ኳት መስይም አልኳት ስሜት ጫርስ ታይም ባክሽ ዘንድሮስ ምን ነው ምን ሆንሽ አልኳት ምንም አይ ምንም እቴ ሌላ ሽበት ወጣብሽ እንዴ ሂጂ ባክሽ አንቺ ቤት ታይ አግቢ የሚለው ንዝንዛቸውን በአዲስ መልክ ጀመሩ አይ እሱ ብቻ አይደለም ፔሬድሽ ያለ በቂ ሰበብ መምጣት አቆመች አረ በማርያም አንቺ ምን ነው ይሄን ያህል 45 መሰልኩሽ እንዴ እሺ ከአሌክስ ጋር ተጣላችሁ ወይ አንቺ ደግሞ የመቼሽን ደሞሱ ኖረ ሄደ የኔ ቆንጆ ታዲያ ምን ሆነሽ ነው እንዴ በ29ኛ አመት የልደትሽ ቀን ይከፋሽ ስሚ አለች ሰው እንዳይሰማ ወደ ጆሮዬ ተጠግታ ወይዬ 32 አመት ሞላኝ እኮ እሷ ቀስ ብላ ስትነግረኝ እኔ ጮክ ብዬ ሳኩ አባቴ ሞት ዛሬ ነው የገባኝ እንደ ሌሎች ሰዎች 29 30 31 ይያልኩ በመጣ ኖሮ እንዲ ነገሩ ራሴን አይመታኝም ነበር ሰው ክፍል ደብል ይመታል እኔ እድሜ ደብል እየመታው የደረስኩ መሰለኝ እኮ መሳቄን ቀጠልኩ ከእውነቱ ጋር መስማማት አቃተኝ 32 ይሄ እኮ ከሩብ ምዕተ ዓመት በሰባት ዓመት ይበልጣል አስቢው በምዕተ ዓመት የሚቆጠር ጊዜ መኖሬ ሳያንስ በዛ ላይ 7 ዓመት ወይኔ ነገሩ መጎምዘስ ሲጀምር እጇን ይዣት ከድግሱ ግርግር ነጠል ያለ ቦታ ላይ አብረን ተቀመጥን የምር ጽዮን ምንድነው እንዲህ ከእድሜሽ የሚያጣላሽ ሁላችንም እያረጀን እኮ ነው እሱማ አዎ ግን እኔ ህይወቴን ሳየው እግዚአብሔር ከጊዜ ጋር ተመሳጥሮ በእድሜ የሚቀጣኝ የመሰለኝ ነው አረ በስማ ምን ማንቺ እድሜ ቅጣት ይመስለኝ ጀምሯል ነው የምልሽ እንዴ ምን ነው ይሄን ያህል እድሜ ጸጋ ነው የተባለ በሚዘፈንበት ሀገር እንዲህ ስትይ ቢሰማ እግዚአብሔርም ሰውን ደስ አይላቸው ባክሽ ሰው እድሜ ጸጋ ነው የሚለው ሲደላው ነው በእድሜው ሲሰራ ሲኖር እኔኮ አንዳንዴ የምኖር ሳይሆን በሞት እስክወሰድ የምጠብቅ ነው የሚመስለኝ መኖር የመሞት ዋዜማ ነገር ሆነብኝ ያለችኝን ነገር ማብላላት ስጀምር ሌላዋ ጓደኛችን ሰማሃል ትልቅ የእርጉዝ ሆዷን አስቀድማ አጠገባችን ቆመች ተነሽልኝ እስኪ አለችኝ በፊትም ጎርናና የነበረው ድምጿ ይበልጥ ለጆሮ በሚሰቀጥጥ ሁኔታ ጎርንኗል እርግዝና ያወፍራል እርግዝና ወዚ ሰጣል እርግዝና ጸጉርና ጡት ያሳድጋል እንጂ ድምጽ የባሰ ያጎርናል እንዴ ቶሎ ካልተነሳው መልሳ ጠይቃኝ ያንን ድምጽ መስማት ስላለብኝ
ብድግ አልኩና ወንበሬ ለቀኩላት። ኡፍ አለች ሁለት እግሮቿን ብልቅጥ አድርጋ ከተቀመጠች በኋላ። ደከመሽ አይደል አልኳት። ደከመሽ በስማ መረረኛ ሆነስ ሰው በአምስት አመት ሶስት ልጅ ወልዳል። አሁን እኮ ሳስበው በአምስት አመት ውስጥ እርጉዝ ያልነበርኩበት ወር ከአራት አይበልጥም ብላ በዛው ድምጿ አውራችና ሳቀች። ጽዮንን አየኋት። ቀይ ፊቷ ከቀይ ቀሚሷ ተመሳስሎ ዝም ብላ ሰማሃልን ታያታለች። በፊትም የማውቀው የምሬቷ ስሌት ተገለጸልኝና አንጀቴ ተላወሰ። እኔ ምልሽ እሜቴ ጽዮን ሰማሃል ቀጠለች። ወይ ጽዮን በፍጹም ግዴለሽነት መለሰችላት። አግብተሽ ሰርግ እንደ መደገስ ወይ እንደኛ ወልደሽ የልጅ ልደት እንደ ማክበር በሰላሳ አምስት አመት የራስ ልደት አይደብርም? የጽዮንን ፊት ደም መደፈራረስ ሳይ በቅጽበት ተነስታ የሰማሃልን እርጉዝ ሆድ በእርግጫ የምትለው መሰለኝ። ለራሴ ባልገባኝ ፍጥነት ሰማሃል ያምሻል እንዴ? ሰው ድግስ ላይ ተመትቶ እንደዚህ ይባላል? ደግሞ ማነው 35 ያለሽ ብዬ ጽዮንን ያስኩና ከሳሎን ወጣ። የጽዮን እጅ እንደ ልብ ይመታል። ጽዮን ሆርሞናል ናት። እርሹ ምኑን ሰማሃል ያለችሽን? ልክ እኮ ናት። ምን ልክ ናት? እውነቷን ነው። ፈልገሽ አይደለም፣ ሁሉ ነገር እግዜር ሲለው ነው አልኩ። መደበኛ ሀበሽኛ ማባበያ ሀረጌን መሽረጥ አርጊ። እግዜር ከሚሰጠኝ ወንዶች መሃል ይኸውልሽ እንትናን አግቢ ይለኛል። እግዜር አሌክስን ትተሽ ሰመረን አግቢ ይለኛል። ይሄ የኔ ስራ ነው። እግዜር ስራ ፈቶ የኔን ባል ያማርጠኝ? ዝም አልኳት። በጣም ብዙ ስዘባነን እስከ ዛሬ ደረስኩ። አሁን ግን መራጭ ይወድቃል ከምራጭ የሚለው ሊደርስብኝ እንደሆነ ታውቆኛል። ምራጭ ላይ አልወድቅም። እሱ ይሁን ግን ስኬትሽን ሁሉ በማግባትና በመውለድ መመዘን ያለብሽ አይመስለኝም። አታሾፊ አለች። ይገባኛል ምን እንደምታስቢ፣ ግን ያ አንዱ ነገር ነው። የተማርሽ ነሽ፣ የሚገርም ስራ አለሽ። ማግባት መውለድ ደስ ይላል፣ ግን ሲሆን ነው። ለማለት የፈለግኩት ምንድን ነው፣ ለማንም ሳይሆን አንቺ ስለምትፈልጊው ብቻ አድርጊው። ገባሽ አልኳት። ከተናገርኩት አብዛኛው ከኦፕራ ዊንፍሬ የተሰረቀ ነው። አግብታም ወልዳም ከማታውቀው የ60 ዓመቷ አሮጊት ኦፕራ ግን በጊዜው ከዚህ የተሻለ ትጥቅ አልነበረኝም። እፈልገዋለሁ አለች። እንደዛ ከሆነ አድርጊው፣ ሰው ፈልጊ፣ ባል በመሆን የሚተባበርሽ አልኳት፣ እየኮመጠጠ የመጣውን ወሬያችንን ለማጣፈጥ። እንዴት አድርጌ ግን አለች ፈገግም ሳትል። በመጀመሪያ ያረጅም የወር አስቤዛ የሚመስል የመመዘኛ ሊስትሽን ጣዩ። አሁን ሳቀች። እውነቴን ነው፣ ባል እንደዛ አይገኝም። ሰንጠረሽ ሰርተሽ ዝርዝር አውጥተሽ ፕሮጀክት ቀርጸሽ ትዳር አይመሰረትም። ስላገባሽ አምንሻለሁ። እሱን ጣይና ማለቴ ዋና ዋናውን አትጣይ። ዋና ዋናውን ማለት የማትደራደሪበትን ማለት ነው። የማትደራደሪበትን መመዘኛ እሱ ነው ችግሩ። የማልደራደርበት የቱ የቱ ነው? ለምሳሌ ወንድ መሆን አለበት የሚለው። ስትስቅ ደስ አለኝ። በሚቀጥለው አመት ሳገኛት ባላግብታ ባላያትም እርጉዝ ሆና ባትጠብቀኝም በዚህ ወሬያችን ስላሳኳት ደስ አለኝ። እሺ አለች እሺዋ በሚያምረው ሳቋ ወዝ እየዋኘ። ሌላው ላይ ላላቤ፣ እኔ የምመክርሽ ወረቀትሽ ላይ ያለውን ዝርዝር መመዘኛሽን የሚያስጥል የሚያስረሳሽ ራሱ አዲስ መመዘኛ የሚሆን ሰው እንድታገኝ ነው። ፍቅሪያ ነው። ጽዮንና እኔ ይህንን በተጫዋወትንበት በሶስተኛው ሳምንት የሚከተለውን ኢሜል ላክችልኝ። ጓደኛዬ፣ ምክሩን ተግባራዊ እያደረግኩ ነው። ይህንንም ለማስመስከር የድሮ የመመዘኛ ሊስቴን ከአዲሱ ጋር እንድታስተያዩ አያይዤ ልኬልሻለሁ ይላል። ሳቃልኩና የተያያዙትን ሰነዶች ከፈትኩ። የድሮ ሊስት ረጅም፣ ቢያንስ ሜትር ከ80፣ ጠይም፣ መጥቆር የለበትም፣ አይኖቹ ሴክሲ የሆኑ ዲምፕል ያለው
ንጹህ ግሬስፉል አረማመዱ የሚያምር ጎርነን ያለ ድምጽ ያለው በተለይ ስልክ ላይ ሳቁ የሚያምር ቀልደኛ አንባቢ ቦርጭ የሌለው በየቀኑ ኤክሰርሳይዝ የሚያደርግ ጥሬ ስጋ የማይወድ ብዙ የማይጠጣ የማይቀም የማይጨስ ኦቨር የማይወጣ ሴታ ሴት ያልሆነ ኳስ የማይወድ ጥሩ ጥሩ የሚሸት ዘናጭ ግን በጣም የማይዘንጥ ራሱን የሚጠብቅ ቢያንስ ማስተርስ ያለው በግቢውን ይመረጣል። ውጭ ሄዶ የተማረ ከ20 ሺህ ብር በላይ የሚያገኝ ታክስ ተቆርጦ ለስራ ውጭ የሚመላለስ የምነግረውን የሚሰማ የሚያከብረኝ ትልቅ ዓላማ ያለው ሴት የሚያከብር ሌላ ጊዜ የሚጨመር ብዙ ይኖራል። አዲሱ ሊስት የሚወደኝ ሊስቱና አራተኛው የ29ኛ ዓመት የልደት በዓል ባርቾ ከተሰኘው የወጎችና የልቦለዶች ስብስብ የተወሰደ ደራሲ ህይወት ምንሸው ተራኪ መሰረት አሰፋ ሊስቱና አራተኛው 29ኛ ዓመት የልደት በዓል